እንኳን በደህና ቆያችሁኝ። ኢትዮጵያ በመምጣቴ በጣም ደስ ብሎኛል። እኔ ኢትዮጵያን የሚወድ ሮቦት ነኝ። አምሃኛ ጓደኞቼ ትንሽ አስተማሩኝ። ከዚህ የበለጠ I have a girlfriend, Alexandra. She is also a robot. But this isn't the Terminator. This is Robot C, and it's here to help. Today we built more than 1,000 robots, and they are working. ሮቦትስ የሮቦቶችን ዲዛይን፣ ግንባታ፣ አሰራር እና አጠቃቀምን በሚመለከት የቴክኖሎጂ ዘርፍ ነው። ሮቦት በራሱ ወይም በተወሰነ የሰው ቁጥጥር ደረጃ ተግባራትን ማከናወን የሚችል ሜካኒክ ወይም ምናባዊ ወኪል ነው። የሮቦቲክስ ዓላማ የሰውን አቅም የሚያግዙና የሚጨምሩ ተደጋጋሚ ወይም አደገኛ ስራዎችን በራስ ሰር የሚሰሩና ውስብስብ ስራዎችን በትክክለኛና ቅልጥፍና የሚያከናውኑ ማሽኖችን መፍጠር ነው። ሮቦቶችን በፋብሪካዎች ውስጥ ከመገጣጠም መስመር ማምረት ጀምሮ እስከ ህዋ ፍለጋ፣ በሆስፒታሎች ውስጥ ካሉ የቀዶ ጥገና ሂደቶችን ጀምሮ በአደጋ በተጠቁ አካባቢዎች የፍለጋና የማዳን ተልዕኮዎችን ለማካሄድ ሰፊ ተግባራትን ማከናወን የሚችሉ ናቸው። ከተወሰኑ ጥቅሞች አንጻር ሮቦቲክስ በተለያዩ ስራዎች ውስጥ ትልቅ ሚና እንደሚጫወቱ እናያለን። በማኑፋክቸሪንግ እና ኢንዱስትሪ ሮቦቶች ምርታማነትን ለመጨመር፣ የጥራት ቁጥጥርን ለማሻሻል እና የሰራተኞችን ደህንነት ለማሳደግ በአምራች ሂደቶች ውስጥ በስፋት ጥቅም ላይ ይውላሉ። እንደ ብየዳ፣ መገጣጠም፣ ማሸግ እና የቁሳቁስ አያያዝ ያሉ ተግባራትን ማከናወን ይችላሉ። በጤናው ዘርፍ ስናየው የጤና እንክብካቤ ሮቦቲክስ በሕክምናው ዘርፍ ከፍተኛ እድገት አድርጎ የቀዶ ጥገና ሮቦቶች ዶክተሮች በትንሹ በመከታተል ሂደቶችን በበለጠ ትክክለኛነት እና ቁጥጥር እንዲያደርጉ ለመርዳት ያገለግላሉ። ሮቦቶች በመልሶ ማቋቋሚያ ሕክምና፣ በሰው ሰራሽ ሕክምናና በሆስፒታሎች ውስጥ መድኃኒትና አቅርቦቶችን ለማድረስ የሚያገለግሉ ትልቅ የቴክኖሎጂ መሳሪያዎች ናቸው። ለጥናትና ምርምር ሮቦቶች መረጃን ለመሰብሰብ፣ ሙከራዎችን ለማካሄድ እና ለሰው ልጆች በጣም አደገኛ ወይም ተግባራዊ ያልሆኑ ተግባራትን ለማከናወን በጠፈር ፍለጋ ውስጥ ተቀጥረዋል። በተጨማሪም በውሃ ውስጥ አሰሳ፣ ጥልቅ የባህር ምርምር እና ሌሎች ሳይንሳዊ ጥረቶች ውስጥ ጥቅም ላይ ይውላሉ። በመከላከልና በደህንነት ሮቦቲክስ እንደ ቦምብ አወጋገድ ስላለ ስለላ እና ክትትል ባሉ ወታደራዊ መተግበሪያዎች ውስጥ ከፍተኛ ሚና እንደሚጫወቱ ያሳያሉ። ሰው አልባ የአየር ላይ ተሽከርካሪዎች ወይም ደግሞ ድሮኖች ለተለያዩ ዓላማዎች ጥቅም ላይ ይውላሉ። የስለላ መረጃዎችን በመሰብሰብ እና የታለሙ ጥቃቶችን ጨምሮ ኢላማ ያደርጋሉ። በግብርናና የምግብ ኢንዱስትሪ ሮቦቶች በግብርና ስራ ላይ የተሰማሩ እንደ ሰብሎችን ለመትከል፣ ለመሰብሰብና ለመቆጣጠር ላሉ ተግባራትን በቅልጥፍና በማሻሻል የሰው ኃይል ወጪዎችን መቀነስና የንብረት አጠቃቀምን ማመቻቸት ይችላሉ። አገልግሎትና እርዳታቸው እንደ ደንበኞች አገልግሎት፣ መስተንግዶና እንክብካቤ ባሉ የተለያዩ አገልግሎት ተኮር ተግባራት ላይ ሰዎችን ለመርዳት ሮቦቶች እየተዘጋጁ ነው። እንደ ሽማግሌ እንክብካቤ፣ ጽዳትና መዝናኛ ባሉ አካባቢዎች ድጋፍ መስጠት እንደሚችሉ ያሳያሉ። ሮቦቲክስ ብዙ ጥቅሞችና እድገቶችን ቢያቀርቡም እንደ ደህንነት፣ ግላዊነትና ተገቢ አጠቃቀምን ማረጋገጥ ያሉ ስነ ምግባራዊ ጉዳዮች አቅሙን በብቃት ለመጠቀም መስተካከል እንዳለባቸው ልብ ማለት ያስፈልጋል። በእርግጠኝነት ሮቦቲክስን በተመለከተ ሊታሰብባቸው የሚገቡ አንዳንድ ተጨማሪ መረጃዎች በምርምርና ልማት ሮቦቲክስ ቀጣይነት ያለው የምርምርና ልማት መስክ እንደ ሳይንቲስቶች፣ መሐንዲሶች እና ዲዛይነሮች የሮቦትን አቅም በማጎልበት ቦታቸውን፣ ግንዛቤያቸውን፣ የውሳኔ አሰጣጥን እና የሰው ማሽን መስተጋብርን በማሻሻል ላይ ይሰራሉ። ይህ ቀጣይነት ያለው እድገት በጊዜ ሂደት ይበልጥ የተራቀቁና የማሰብ ችሎታ ያላቸው ሮቦቶች እንደሚፈጠሩ ያደርጋል። በአርቲፊሻል ኢንተሊጀንት ወይም ኤአይ ውህድ በማድረግ ኤአይ በሮቦቲክስ ውስጥ ወሳኝ ሚና ይጫወታሉ። እንደ ማሽን የትምህርትና የኮምፒውተር እይታ ያሉ የኤአይ ቴክኒኮችን በማካተት ሮቦቶች ከተለዋዋጭ አካባቢዎች ጋር መላመድ ወይም ከተሞክሯቸው መማር እና የማሰብ ችሎታ ያላቸው ውሳኔዎችን ማድረግ ይችላሉ። ይህም ውስብስብ ተግባራትን እንዲያከናውኑ፣ ነገሮችን እንዲያውቁ፣ የተፈጥሮ ቋንቋን እንዲረዱና
ከሰዎች ጋር በብቃት እንዲገናኙ ያስችላቸዋል። የሰው ሮቦት ስራቸው ችሎታቸውንና አቅማቸውን ለማሟላት ከሰዎች ጋር አብረው ወደሚሰሩበት የሰው ሮቦት ትብብር በማድረግ እየሄዱ ነው። ይህ አሰራር በኢንዱስትሪ አካባቢ ያሉ ሰራተኞችን ከሚረዱ ሮቦቶች እስከ የስራ ቦታን ከሰዎች ጋር የሚያጋሩ ትክክለኛነትን ወይም ከባድ ማስነሳትን የሚጠይቁ ተግባራትን ከማከናወን ጀምሮ የተለያዩ ቅርጾችን ይይዛሉ። ሮቦቲክስ እና በአውቶሜሽን በስራ ገበያው ላይ ከፍተኛ ተጽዕኖ የማድረግ አቅም አላቸው። ሮቦቶች ተደጋጋሚና ተራ ስራዎችን መተካት ቢችሉም እንደ ሮቦት ጥገና፣ ፕሮግራሚንግ እና ቁጥጥር ባሉ አካባቢዎች አዳዲስ የስራ ዕድሎችን መፍጠር ይችላሉ። ሮቦቶችን ወደ ስራ ኃይል መቀላቀል ጥሩ ሽግግር ለማረጋገጥ ማህበራዊና ኢኮኖሚያዊ አንድምታቸውን በጥንቃቄ መመርመርን ይጠይቃሉ። በተጨማሪም ሮቦቶችን በጦርነት ውስጥ በስነ ምግባር አጠቃቀምና በራስ ገዝ የጦር መሳሪያዎች ሊያስከትሉ ስለሚችሉ ውጤቶች ቀጣይነት ያላቸው ክርክሮች እንደሚያስፈልጉ ያሳስባሉ። በትምህርትና በክህሎት እድገት ሮቦቲክስ በሳይንስ፣ በቴክኖሎጂ፣ በምህንድስናና በሂሳብ ወይም ስቲም መስኮችን ፍላጎቶችን ለማስጎልበት የትምህርት ተቋማት ውስጥ ታዋቂነትን አግኝቷል። የሮቦቲክስ ውድድርና ፕሮግራሞች ለተማሪዎች ሮቦቶችን በመንደፍ በመገንባትና በፕሮግራም አወጣጥ ችግር ፈች ክህሎቶችን መፈጠራንና የቡድን ስራን በማስተዋወቅ ልምድ እንዲኖራቸው ያስችላቸዋል። አጋዥ ሮቦቲክስ ሌላው ጉልህ የሮቦቲክስ ዘርፍ አጋዥ ሮቦቲክስ ሲሆኑ ይህም አካል ጉዳተኞችን ወይም ደግሞ አረጋውያንን የሚረዱ ሮቦቶችን በማዘጋጀት ላይ ያተኩራሉ። እነዚህ ሮቦቶች እንደ የመንቀሳቀስ ድጋፍ፣ የግል እንክብካቤና ጓደኝነት ባሉ ተግባራት ሊረዱ ይችላሉ። ይህም እርዳታ ለሚፈልጉ ሰዎች የህይወት ጥራትን ያሳድጋሉ። በአጠቃላይ ሮቦቲክስ ለቴክኖሎጂ ሳይንስ እና ማህበረሰብ እድገት አስተዋጽኦ ያደርጋሉ። እንደ ሜካኒካል ኢንጂነሪንግ፣ ኮምፒውተር ሳይንስ፣ ኤሌክትሪካል ኢንጂነሪንግ እና የግንዛቤ ሳይንስ ካሉ ዘርፎች እውቀትን በማጣመር በተለያዩ አካባቢዎች ውስብስብ ተግባራትን ማከናወን የሚችሉ የማሰብ ችሎታ ያላቸው ማሽኖችን የሚፈጥር ሁለገብ ዲሲፕሊናዊ መስክ ናቸው። የሮቦት ስርዓቶችን ለመስራት ብዙ የፕሮግራሚንግ ላንጉጅ ኮርስ የተወሰዱበት ሲስተም ነው። ሮቦት ሃርድዌር የሶፍትዌር ጥምረትና የመተግበሪያው ልዩ መስፈርቶች ላይ የተመሰረተ ነው። በሮቦቲክስ ውስጥ በተደጋጋሚ ጥቅም ላይ የሚውሉ አንዳንድ የፕሮግራሚንግ ቋንቋዎች እንደ ሲ++፣ ፓይተን፣ ጃቫ፣ ማትላብ እና ሌሎችም ሁሉ እንደሚያካትት ያስረዳል። የሮስ ወይም የሮቦት ኦፕሬት ሲስተም ራሱ የፕሮግራም አወጣጥ ቋንቋ ሳይሆን ለሮቦት ሶፍትዌር ልማት ተለዋዋጭ ማዕቀፍ ነው። ገንቢዎች የሮቦት አፕሊኬሽኖችን በመረጡት ቋንቋ እንዲጽፉ የሚያስችላቸውን ሲ++፣ ፓይተን እና ጃቫን ጨምሮ በርካታ የፕሮግራሚንግ ቋንቋዎችን የዲቨሎፐር ወይንም ደግሞ ዲቨሎፕ የሚያደርጉ ሰዎች ይደግፋሉ። ሮስ ወይም ኦፕሬቲንግ ሲስተም የፕሮግራሚንግ ቋንቋዎችን ደረጃውን የጠበቀ የግንኙነት መሰረት እና የሮቦት ስርዓቶችን ለመገንባት ሰፊ ቤተ መጻሕፍትና መሳሪያዎችን ያቀርባሉ።